አርጎ ጽብሩን አንጨባሮ አጓጉል ወንድ ማየት ተለምዷል ዘንድሮ ቤተስኪያን ቁጭ ብሎ ቤቲንግ ይቀምራል እንዲህ የደፈር ነው ጌታስ ምን ይለናል ጠላት ይዋጋኛል ጸልዩልን ብለን ድሮስ ምን ጠበቅን ሁል ቤት ሰፈር ውለን እስከ ዛሬ ድረስ የቤተሰብ ስጋት አባትኛን ሳይን ልጁን ሚደብቃት ስጋት አይ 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 ያያትን ሁሉ ሴት ለትዳር ጠያቂ ቆንጆ ሴት ፍለጋ ቤተስኪያን ናፋቂ ምስኪን እህቶቼ መውጫ መግቢያተው መዳኛ ያሉት ቤት ወጥመድ ሆነባቸው ወላጅም ሴት ልጁን ቸርች መላክ ፈርቷል ልክ እንደ ተኩላኮ ስጋቶች ሆነናል በዚያ መንታ ምላስ ሁሉን ማሬ እያለ በአገልጋይ ነው ስም ስንቱ ተደለለ እረ ሴቶች ባኑ ነቃ ነቃ በሉ ባል መሆን አይችልም የመድረክ ሰው ሁሉ አይ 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 ማን በነገራችሁ ማን በነገራችሁ ባላ ሰምጣት ብለው በሺዎች መድበው እንደሚቆምሩ ወንዶች ተሰብስበው ማን በነገራችሁ ማን በነገራችሁ ባይብል ሼር እናድርግ በምትል ጨዋታ ቻናል እንደሚዞር የማታ የማታ ማን በነገራችሁ ማን በነገራችሁ ላይቭ ላይ ነብይ ነኝ ባሉ ወንዶች ሁሉ ስንት ያረብ ሴቶች ስንት እንደተበሉ ማን በነገራችሁ ማን በነገራችሁ አንዳንድ የቸርች ወንዶች ላጋንንት የሚሰሩ በአንዴ 30 ሴት እንደሚያፈክሩ ማን በነገራችሁ ማን በነገራችሁ ሰው ያስፈልገዋል ልምከረው እያሉ ስንት ድንቅቶች መንገድ እንደቀሩ ማን በነገራችሁ ማን በነገራችሁ ማን በነገራችሁ ማን በነገራችሁ ማን በነገራችሁ ማን በነገራችሁ ማን በነገራችሁ